ሰላም ጤና ይስጥልኝ የቻናል ተከታታዮች በያላችሁበት እንደምን አላችሁ? የ9ኛ ክፍል ባዮሎጂ ዩኒት 3 ሂውማን ባዮሎጂ ኤንድ ሄልዝ የሚለው ዩኒታችን ነው። በዚህ ቪዲዮ የዚህን ዩኒት ሁለተኛ ክፍል ይዤላችሁ ቀርቤያለሁ። በባለፈው ክፍል እንግዲህ ፉድ ኤንድ ኒውትሪየንትስ በሚል ቶፒክ ዙሪያ ስንወያይ ነበረ። ይህ ቶፒክ እንግዲህ ዛሬ የምናየው ቶፒክ ፉድ ኤንድ ኒውትሪየንትስ ከሚለው ቶፒክ የተረፈ ነው ማለት ነው። ረጅም ጊዜ ፈይቶብን ስለነበረ ስለ ካርቦሃይድሬት እና ፕሮቲን አይተን ነው እዚህ ጋር ያቆምነው ማለት ነው። ስለዚህ በዛሬው ዕለት ፋት ኤንድ ኦይልስ በሚል ቶፒክ ዙሪያ እንመማራለን ማለት ነው። ታዲያ እናንተም ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ ማለት ነው። የሚዲዮ እስከ መጨረሻ ድረስ ተከታተሉት፣ አብራችሁ ይቆዩ። መልካም ቆይታ። ፋትስ ኤንድ ኦይልስ ከዚህ በፊት እንግዲህ ፉዶችን በሁለት ከፍለናቸው ነበር። በአጭሩ ኒውትሪየንት የምንለውን ማይክሮ ኒውትሪየንት እና ማክሮ ኒውትሪየንት ብለን በሁለት ከፍለናቸዋል። ማክሮ የምንለው እንግዲህ በሰውነታችን ኢን ላርጅ አማውንት የሚያስፈልግ ነው። ለምሳሌ ካርቦሃይድሬት፣ ፕሮቲን እና ፋትን ከማክሮ ኒውትሪየንት መድበናቸዋል። ሌሎች ደግሞ ሚነራል እና ቪታሚን ከማይክሮ ኒውትሪየንት ውስጥ መድበን አይተናቸው ነበረ። ከዛ በተጨማሪ ብዙ ተርሞችን ለማየት ሞክረናል። ስታርች ምንድነው? ግላይኮጅን ምንድነው? ሴሉለስ ምንድነው? አሚኖ አሲድ ምንድነው? ሲምፕል ሱገር፣ ዳብል ሱገር፣ ኮምፕሌክስ ሱገር የሚባሉ ነገሮችን ለማየት ሞክረን ነበር ማለት ነው። ምናልባት ያ ቪዲዮ ደርሷችሁ ካልሆነ ፕሌይሊስት ውስጥ በመግባት ባዮሎጂ ፎር ግሬድ 9 የሚል አለ። እሱ ላይ ገብታችሁ የምታገኙት መሆኑን ልገልጽላችሁ እወዳለሁ ማለት ነው። Here ምን ይለናል? Another group of organic chemicals that make up your body cell are the fat and oil is known as lipid. እንግዲህ ሌላ ማክሮ ኒውትሪየንት ነው ወይም ኦርጋኒክ ኬሚካል ነው ከፕሮቲን እና ካርቦሃይድሬት ቀጥሎ ማለት ነው። ማን እናገኛለን? ፋት እና ኦይል እናገኛለን ማለት ነው። ፋት እና ኦይል ቱጌዘር ምን ይባላሉ? ሊፒድስ ይባላሉ። Lipids include some of the highest profile chemicals in the public health issue at the moment, cholesterol and fat. እንግዲህ ሊፒድ ከልክ በላይ ከበዛ ያ ማለት ሊፒድ ስላችሁ ፋት ኤንድ ኦይል በሰውነታችን ከልክ በላይ ከበዛ ኮሌስትሮል የሚባል በሽታ ያስይዛል ማለት ነው፣ ወይም የፐብሊክ ሄልዝ ኢሹ ያስከትላል ማለት ነው። Lipid rich food includes anything containing large amount of fat and oil. So, butter, beef fat, sesame oil, nigger seed oil and olive oil are all lipid. እንግዲህ እነዚህ በሙሉ ምን ይባላሉ? ከፋትና ኦይል የሚመደቡ ናቸው ማለት ነው ጋይስ። Plant seeds like the groundnut and coconut are also lipid rich, providing an energy rich store for the embryo plant. Meat, oily fish and egg are a high in lipid. እነዚህ ምዘረዝላችሁ የምግብ አይነቶች እንግዲህ ለምሳሌ እነ ሚትን መውሰድ ትችላላችሁ፣ እነ ኦይል ፊሽ እና ኤግን መውሰድ ትችላላችሁ። በሊፒድ ወይም በቅባት የበለጸጉ ምግቦች ናቸው ይለናል። Any food that is cooked in a fat or oil is also rich in lipid and the energy that they supply. ኦኬ፣ ቤታችን ላይ የምንጠቀማቸው ብዙ በሊፒድ የበለጸጉ ምግቦች አሉ። ለምሳሌ ቤታችን ላይ የምንመገበውን ዘይት መውሰድ እንችላለን። እንቁላል እዚህ ጋር ጠቅሰናል። ስለዚህ እነዚህ ሊፒድ ሪች ፉድ ነው የምንላቸው ማለት ነው። Fat and oil are an extremely important group of chemical with a major role in playing in your body. They are an important source of energy in your diet and they are the most effective energy store in your body. They contain more energy per gram than carbohydrate and protein. እንግዲህ ከካርቦሃይድሬት እና ከፕሮቲን በተሻለ ሞር ኢነርጂን ስቶር በማድረግ ከፍተኛ አስተዋጽኦ የሚያበረክቱ የምግብ ክፍሎች ናቸው ማለት ነው። ፋትስ ኤንድ ኦይል ወይም ባጭሩ ሊፒድስ የምንላቸው ማለት ነው። So this is why your body converts spare food into fat for use at a later date. በዚህ ምክንያት ነው እንግዲህ በባለፈው ስንመማር ብታስታውሱ ከሆነ ካርቦሃይድሬት ከሆነ ጊዜ በኋላ ወይም የምንጠቀመውን ተጠቅመን ቀሪውን ወደ ፋትነት ኮንቨርት ይደረጋል ይለናል። ስለዚህ ለላተር ዩዝ ወይም በሌላ ጊዜ ለመጠቀም ስንፈልግ ነው በወዲያችን ካርቦሃይድሬትን ወደ ምን ኮንቨርት የሚያደርገው ወደ ፋት ኤንድ ሊፒድ ወይም ፋት ኤንድ ኦይል ወይም ባጭሩ ወደ ሊፒድ ቼንጅ የሚያደርገው ማለት ነው። Combining with other molecules, lipid also play a vital role as a hormones in your cell membrane and in the nerve system.
ሆርሞን ላይ እና ነርቨስ ሲስተም ላይ ከፍተኛ አስተዋጽኦ ያበረክታል ማለት ነው ሊፒድስ የምንለው ባጭሩ። All lipids are insoluble in water but dissolve in organic solvent. This is important because when they are present in your cell, they do not interfere with many reactions that go on in the cytoplasm because the reaction chemicals are all dissolved in water. እንግዲህ ሁሎችም ሊፒዶች በዋተር ኢንሶሉብል ናቸው ወይም ዲዞልቭ መሆን አይችሉም። ነገር ግን በሌላ ኦርጋኒክ ሶልቨንት ሶሉብል ናቸው ማለት ነው። በዚህ ምክንያት እነዚህ ሊፒዶች ሳይቶፕላዝም ላይ በሚካሄደው ኬሚካል ሪአክሽን አፌክት አይደረጉም ማለት ነው። ምክንያቱም እነዚህ ሊፒዶች በዋተር ዲዞልቭ መደረግ ስለማይችሉ ማለት ነው። The best known lipids are fats and oil. They are chemically extremely similar, but fat, for example, butter, are solid at room temperature, and oil, for example, niger seed oil, nug, are liquid at room temperature. እንግዲህ ከሊፒዶች መካከል fat and oil ይሄ ቅባት የምንለው ነው ወይም ዘይት የምንለው ከምንድነው የሚመደበው? ከሊፒድ ይመደባል። fat የምንለው ለምሳሌ ያክል በተር ወይም ቅቤን ብንወስድ ሶሊድ ነው at room temperature ላይ። ቅቤ እንግዲህ ጠጣር ነው። ኦይል ደግሞ ለምሳሌ የኑግ ዘይትን ብትወስዱ liquid ነው at room temperature. The lipid found in animal are much more likely to be solid at room temperature than plant lipid. እንግዲህ most of the time animal ላይ የምናገኛቸው ሊፒዶች ሶሊድ ናቸው ፕላንት ላይ ከምናገኛቸው ሊፒዶች አንፃር ሲታይ ማለት ነው። Okay? Just like carbohydrate, the chemical elements that go into all lipids are carbon, hydrogen, and oxygen. There is, however, a considerable lower proportion of oxygen in lipid molecule. ልክ እንደ ካርቦሃይድሬት እንግዲህ ፋት እና ኦይል ወይም ባጭሩ ሊፒድ ምን ይዟል? ካርበን፣ ሃይድሮጅን እና ኦክሲጅን ይዟል። ነገር ግን የኦክሲጅን ኮንተንቱን ወይም ፕሮፖርሽን ስናይ ለስ ነው ከካርቦሃይድሬት አንፃር ማለት ነው። Fat and oil are made up of a combination of two types of organic chemical. That is the fat acid and glycerol. እንግዲህ fat and oil ወይም ባጭሩ ሊፒድ የተሰሩት ከምንድነዋል? ከፋቲ አሲድ and glycerol. አሁን ከዚህ ቀደም ካርቦሃይድሬትን ስናይ ከግሉኮስ፣ ፍራክቶስ ምናምን ከሚባሉ ሲምፕለር ሱገሮች ነበር የተሰራው። ፕሮቲንን ስናይ ደግሞ ከምንድነው የተሰራው? ከአሚኖ አሲድ ነው የተሰራው። ከአሚኖ አሲድ። And when we come to lipid ላይ ስንመጣ ደግሞ ከቱ ታይፕ ኦፍ ኦርጋኒክ ኬሚካል that is the fatty acid and glycerol ከሚባል ኬሚካልስ ነው የተሰራው እንላለን ማለት ነው። Glycerol is alloyed the same with the chemical formula C3H8O3. On the other hand, there is a wide range of fatty acid. እንግዲህ ግላይሴሮል ተመሳሳይ ነው ኬሚካል ፎርሙላውም C3H8O3 ነው። ይሄ ኬሚካል ፎርሙላ የግላይሴሮል ነው ማለት ነው። Over 70 different ones have been extracted from living tissue, and the nature of the lipid depends a lot on which fatty acid are in it. አብዛኞቹ እንግዲህ ከሊቪንግ ቲሹ ነው የሚገኙት ይለናል። እንግዲህ እነዚህ ፋቲ አሲዶች all fatty acids have a long hydrocarbon chain, pleated backbone of carbon atom with a hydrogen atom attached. እንግዲህ የተሰሩበትን የካርበን ሃይድሮጅን እና ኦክሲጅን የሚባል ነው። ለከዚህ ፕሮቲን ለማን ነው ካርቦሃይድሬት ላይ እንዳየነው ወይም ግሉኮስ ላይ እንዳየነው ማለት ነው። There are two main ways in which fatty acid vary. The length of the carbon chain can differ, and the fatty acid may be saturated or unsaturated. አሁን እዚህ ላይ አንድ ነገር ትረዱት የሚፈለገው ነገር ምንድነው? ግላይሴሮል always the same ነው። ኬሚካል ፎርሙላውም C3H8O3 ነው። ግላይሴሮል ወደ ፋቲ አሲድ ስንመጣ ግን ልዩነት አላቸው። አንደኛ በሌንግዛቸው የካርበን ቻይኑን ሌንግዝ በማየት የተለያዩ እንደሆነ ማወቅ ይቻላል።
ሁለተኛ ደግሞ the fatty acid may be either saturated or unsaturated saturated ወይም unsaturated ብለንም ልንከፍለው እንችላለን ከምኑ በተጨማሪ ከካርበን ቻይን ሌንግዙ በተጨማሪ ማለት ነው ስለዚህ ፋቲ አሲዶች አንዱ ፋቲ አሲድ ከሌላው ፋቲ አሲድ ይለያል ማለት ነው in saturated fatty acid each carbon atom is joined to the one next to it by a single covalent bond in unsaturated fatty acid the carbon chain have one or more double bond in them እንግዲህ saturated ስንል አንዱ ካርበን አተም ከሌላው ካርበን አተም ጋር ኮኔክት የሆነው ወይም ጆይን የሆነው በሲንግል ኮቫለንት ቦንድ ሲሆን unsaturated fatty acid ከሆነ ደግሞ one or more double bond አለው ይለናል እንግዲህ unsaturated double bond የያዘ ነው saturated ደግሞ single bond የያዘ ማለት ነው unsaturated fatty acid are more common in plant lipid okay unsaturated most of the time የት ነው የሚገኘው plant lipid ላይ ነው የሚገኘው ማለት ነው ለምሳሌ እዚህ ጋር እንደምታዩት ካርበን ሙሉ ካርበኖች እዚህ ጋር የተያያዙት ወይም ጆይን የተደረጉት እያንዳንዱ በሲንግል ቦንድ ነው ይሄ ካርበን ከዚህኛው ካርበን በሲንግል ቦንድ ይሄኛው ከዚህ በሲንግል ሁሉም ሲንግል ቦንድ ነው ያለው ይሄ ምን እንለዋለን saturated fatty acid ለምሳሌ ስትሬክ አሲድ እንለዋለን ይሄ ለምሳሌ በሲንግል ኮቫለንት ቦንድ የተያያዘ saturated fatty acid ማለት ነው እዚህ ጋር ደግሞ ተመልከቱ እዚህ ጋር ዳብል ቦንድ አለ እዚህ ጋርም ዳብል ቦንድ አለ እዚህ ጋርም ዳብል ቦንድ አለ ለምሳሌ ሊኖሌኒክ አሲድ የምን ይባላል unsaturated fatty acid እንለዋለን ማለት ነው ስለዚህ fatty acidoች አንዱ ካንዱ ይለያያል እንደማለት ነው when a molecule of glycerol combined with 3 fatty acid lipid is formed when a molecule of glycerol combined with 3 fatty acid and የግላይሴሮል ሞለኪውል ከሶስት ፋቲ አሲዶች ጋራ combine ሲያደርግ lipid form ይደረጋል the molecule combine in a condensation reaction and a molecule of water is produced for each fatty acid that react with the glycerol እንግዲህ ሪአክሽኑን ልክ ላይ እንዳየነው ኮንደንሴሽን ሪአክሽን ነው ያ ማለት ሉዝ ኦፍ ዋተር አለ ማለት ነው ሶ እዚህ ጋር መያዝ ያለባችሁ አንድ ግላይሴሮል ከማን ጋራ ከሶስት ፋቲ አሲዶች ጋር እዚህ ጋር ይውት በስዕል ይሄ ነው እንግዲህ ይሄ ቨርቲካል ላይኑ ወይም ቢጫው ግላይሴሮል ነው እዚህ ጋር ደግሞ ዚግዛግ ላይን የሚያመላክተው ስሪ ፋቲ አሲድ ነው ስሪ ፋቲ አሲድ እና አንድ ግላይሴሮል ባንድ ላይ አንድ ሊፒድን ፎርም ማድረግ ይችላሉ ማለት ነው Recent medical research seems to indicate that high level of fat and particularly saturated fat in our diet are not good for our long-term health. እንግዲህ በአሁን ጊዜ የጤና ባለሙያዎች እንዳገኙት ምርምር ከሆነ ባጭሩ ፋት በሰውነታችን ውስጥ ሲበዛ ለጤናችን ጥሩ እንዳልሆነ ነው የሚመክሩት. Fat food are very high in energy and so a diet high in fat when food is in a plentiful supply is likely to result in obesity. Obesity ማለት ከመጠን በላይ ውፍረት ማለት ነው ከልክ በላይ ውፍረት እሱን ሊያስከትል ይችላል ማለት ነው ምክንያቱም በኢነርጂ ምን ያለው የበለጸጉ ስለሆኑ ማለት ነው እነዚህ ፋቲ ሊፒድ ምንላቸው ማለት ነው More than this, however, its implication of the saturated fat found particularly in animal products such as dairy products and the meat can cause a problem in your metabolism. Metabolism ይባል ፕሮሰስ አለ እንግዲህ ከፉድ ዳይጀሽን ጋር ተያይዞ ስለዚህ እሱ ጋርም ከፍተኛ የሆነ ችግር እንዲፈጠር ያደርጋሉ ማለት ነው. They seems to cause raised level in a lipid called the cholesterol in your body. ኮሌስትሮል የሚባል ደግሞ ሌላ በሽታ አለ. ኮሌስትሮል ምንድነው? Cholesterol is a substance which you make in your liver. It gets carried around your body in your blood. You need it to make the membranes of your body cell, your sex hormone, and the hormone which helps your body deal with stress. Have you seen? እዚህ ጋር እንግዲህ ኮሌስትሮል ሰብስታንስ ነው በሊቨር ነው ወይም በጣፊያ ነው የሚመረተው ማለት ነው
እዚህ ላይ ሊቨር ጣፊያ ሳይሆን ጉበት ማለት ነው። በጉበት አማካኝነት ነው የሚመረተው። ስለዚህ it is carried around your body in your blood በብለድ አማካኝነት ነው የሚንቀሳቀሰው። you need to make the membrane of your body cell body ሴሎችን ለመስራት your sex hormone ለመስራት እንዲሁም የተለያዩ ሌሎች ሆርሞኖችን በሰውነታችን በስትረስ ጉዳይ ስፔሻሊ ዲል በሚያደርጉ ጉዳዮች ላይ የኮሌስትሮል የሚባለው ነገር ፓርቲሲፔት ያደርጋል ማለት ነው። without cholesterol you would not survive እንግዲህ ከኮሌስትሮል ውጭ መንቀሳቀስ እንደማንችል ወይም መኖር እንደማንችል ያመለክታል። however high level of cholesterol in your blood seems to increase your risk of getting heart disease or diseased blood vessel ተመልከቱ እዚህ ላይ እንግዲህ ስለ ኮሌስትሮል ማወቅ ያለባችሁ ነገር ኮሌስትሮል በሊቨር ወይም በጉበት ነው ይመረተዋል። ኮሌስትሮል most of the time የሚንቀሳቀሰው በደማችን ውስጥ ነው። ኮሌስትሮል የተለያዩ ቦዲ ሴል ሜምብራኖችን ለመስራት ሴክስ ሆርሞኖችን ለመስራት ሌሎች ሆርሞኖችን ለምሳሌ በስትረስ ወይም በጭንቀት ጉዳይ ዲል የሚያደርጉ የቦዲ ፓርቶችን ቢውልድ ለማድረግ ይጠቅመናል። ስለዚህ ያለ ኮሌስትሮል መኖር አይቻልም ይለናል። ነገር ግን የኮሌስትሮል መጠን ከልክ በላይ ከሆነ በሽታ ያስይዛል። ያን በሽታ ሃርት ዲዚዝ ወይም የልብ በሽታ ነው ወይም የብለድ ቬዝል ዲዚዝ ነው። ያ ማለት የደም ስር በሽታ። የደም ስር በሽታ ምን ሊሆን ይችላል? ያ ማለት የደም ስራችን ሊዘጋ ይችላል ማለት ነው። ከመጠን በላይ ኮሌስትሮል አለ ማለት የደም ስራችን ሊጠብ ይችላል ማለት ነው። Here a cholesterol builds up in your blood vessel forming a fatty deposit which can even block the vessel completely. have you seen? አሁን እዚህ ላይ ምንድነው የሚለው? በደማችን አማካኝነት ነው የሚንቀሳቀሰው። በሚንቀሳቀስበት ጊዜ ከልክ በላይ ኮሌስትሮል ካለ የደም ስራችንን የማጥበብ ስራ ይሰራል። ፋይናሊ ምን ሊያደርግም ይችላል? ሙሉ በሙሉ የደም ስራችን ሊዘጋ ይችላል ማለት ነው። ያ ስብ ነገር ነው። እሱ ነገር ሆነ ማለት ደም ወደ ሰውነታችን መንቀሳቀስ አልቻለም ማለት ሰርቫይቭ ማድረግ አንችልም ማለት ነው። So it's difficult. Heart disease is one of the main cause of the disease in countries such as UK and USA where people often eat too much fat food. አሁን እንግዲህ አሜሪካን እና እንግሊዝ ሀገር ውስጥ ነው የፋት የበዛበት ምግብ ስለሚመገቡ የሃርት ዲዚዝ በከፍተኛ ሁኔታ እየተመዘገበ የሚገኘው ይለናል ማለት ነው ጋይስ። ሌላው ደግሞ ሊፒድ መኖር አለመኖሩን ለማወቅ የሚያገለግል እዚህ ላይ አክቲቪቲ አለ። ኢሙሌሽን ቴስት ይባላል። ኢሙሌሽን ቴስት እንግዲህ ሪዛልት ኦፍ ዘ ኢታኖል ቴስት ፎር ፋት ይለናል። ኤክስፐሪመንት ነው። ላቦራቶሪ ውስጥ ልትሰሩት የምትችሉት ኤክስፐሪመንት ነው ማለት ነው። ስለዚህ ኢሙሌሽን ቴስት ምንድነው ከተባለ the presence of lipidን ኢንዲኬት የሚያደርግልን ነው እንላለን ማለት ነው ጋይስ። ኔክስት የምናገኘው ፓርት ደግሞ ሚነራልስ ነው። ሚነራልስ It's not just carbohydrates, protein and fat that are important in your food. Mineral salts are needed in a minute amount, but lack of them in your diet can lead to a variety of unpleasant conditions. Look, እዚህ ጋር እንግዲህ እንደ ካርቦሃይድሬት እንደ ፕሮቲን እና እንደ ፋት ሚነራል እጅግ በጣም አስፈላጊ ነው። ነገር ግን ሚነራል ከማይክሮ ኒውትሪየንት ውስጥ የሚመደብ ሲሆን ሌሎች ላይ የጠቀስናቸው ካርቦሃይድሬት፣ ፕሮቲን እና ፋት ደግሞ ከማክሮ ኒውትሪየንት ኢላርጅ አማውንት ነው በሰውነታችን የሚፈለገው። በት ሚነራል እና ቪታሚን ስሞል አማውንት ነው የሚፈለገው። ነገር ግን ስሞል አማውንትም ቢሆን በሰውነታችን እነዚህ ሚነራሎች የሉም ማለት አንፕሌዛንት ኮንዲሽን ይከሰታል ወይም ባጭሩ disease ይከሰታል ማለት ነው። For example, here you need calcium in your diet to make your bones and teeth hard and strong. Okay, ስለዚህ in order to make your bone and teeth hard and strong, you need to have a calcium in your body. Without it, children develop a ricket where the bone stays soft and cannot support the weight of the body, so the leg becomes bowed. ኦኬ ስፔሻሊ እንግዲህ ህፃናቶች በሰውነታቸው ውስጥ በቂ ካልሲየም አማውንት ከሌለ አጥንታቸው ሶፍት እንደሆነ ይቀጥላል። ከዛ በኋላ ፋይናሊ ምን ይሆናል? ቦውድ ይሆናል ማለት ነው። የሆነ ከርቭድ የሆነ ነገር ማለት ነው። የምንለዋለን ሪኬት የሚባል በሽታ ያስከትላል ማለት ነው። Milks and other dairy products such as ergo and egg are a very good source of calcium. ኦኬ ካልሲየም እንግዲህ የሚገኘው ሚልክ፣ አይብ እና እርጎ ወይም የወተት ተዋጽኦ የሚባሉት ላይ ይገኛል። however calcium alone is not enough to protect you from ricket. You also need vitamin D.
ኦኬ ሌላ ደግሞ አሁን ካልሲየም የሚባለው ሚኔራል ብቻ ሳይሆን ቫይታሚን ዲ እጥረትም ከተከሰተ ሪኬት የሚባለውን በሽታ ሊያስከትል ስለሚችል ቫይታሚን ዲን ከካልሲየም ጋር እኩል ማግኘት ይጠበቅብናል ይለናል ማለት ነው እንግዲህ ጋይስ። ኔክስት ላይ የምናገኘው ሚኔራል ደግሞ አይረን ነው። is vital to make a hemoglobin found in your red blood cell that carry oxygen around your body. አይረን የሚባለው ሚነራል ደግሞ በሰውነታችን ውስጥ ሆሞግሎቢን የሚባለውን ነገር ለመስራት ያገለግላል። ሆሞግሎቢን የት ነው የሚገኘው? ቀይ የደም ሴል ላይ። እሱ ደግሞ አገልግሎቱ ኦክሲጅንን ኬሪ ማድረግ ወይም መሸከም ነው ስራው ማለት ነው። if your diet lacks iron you will suffer from anemia. ኦኬ በሰውነታችን ውስጥ የአይረን ወይም የብረት እጥረት ከገጠመን ምን የሚባል በሽታ ይዘናል? አኒሚያ ወይም most of the time የደም እጥረት ወይም የደም ማነስ የሚባል በሽታ ሊይዘን ይችላል ማለት ነው። Iron is found in food such as red meat, liver, red beef and egg. Okay? አይረን የሚገኘው የት ነው? ልክ ለምሳሌ ቀይ ስጋ የምንለው ላይ liver ወይም የጉበት የምንለው ነገር ላይ and ቀይ ጤፍ እና እንቁላል ላይ ልናገኘው እንችላለን። Without iron, you don't have enough hemoglobin in your red blood cell. In fact, you can lack red blood cell and so you do not get enough oxygen in the tissue of your body. This makes you lack pale or lack of red blood cell and feel tired and lethargic, lack of oxygen ይለናል። እንግዲህ በሰውነታችን ውስጥ በቂ የሆነ አይረን ከሌለ ሆሞግሎቢን አይመረትም ማለት ነው። ያ ማለት ምን ማለት ነው? ሬድ ብለድ ሴላችን በጣም ያንሳል ማለት ነው። ያ ማለት ምን ማለት ነው? በሰውነታችን ውስጥ በቂ የሆነ ኦክሲጅን አይኖርም ማለት ነው። በቂ የሆነ ኦክሲጅን በሰውነታችን ውስጥ የለም ማለት ምን ማለት ነው? ላተርጂክ የሚባል ኮንዲሽን ውስጥ እንገባለን። የድካም ስሜት ይሰማናል። feels tired ይለናል and lethargic lack of oxygen ማለት ነው። ኦኬ ስለዚህ ይህንን ችግር ሊያስከስት ይችላል። የሆሞግሎቢን ምርት በስነ ስርዓት እንዲመረት ሬድ ብለድ ሴላችን ላይ ወይም ሬድ ብለድ ሴላችን በትክክል ኦክሲጅንን ኬሪ እንዲያደርግ አይረን እጅግ በጣም አስፈላጊ ነው። ወይም ለአኒሚያ በሽታ እንዳንጋለጥ አይረን በሰውነታችን ውስጥ አስፈላጊ ነው ማለት ነው። Your mineral needs change throughout your life. Growing children needs plenty of calcium for their bones to grow, whereas girls and women who have a menstrual period need more iron than others to replace the blood lost each month in their period ይለናል። እዚህ ጋር እንግዲህ ሚነራሎችን ስንመለከት ሁሉም ሚነራሎች ለሁሉም ሰው እኩል ያስፈልጋሉ ማለት አይደለም። ከሰው ሰው ይለያያል። ከጾታ ጾታም ሊለያይ ይችላል or በእድሜ ሊወሰን ይችላል። እዚህ ጋር ከሰው ሰው ስላችሁ በጾታና በእድሜ ልንወስነው እንችላለን። ለምሳሌ ህፃናት አጥንታቸው እንዲያድግና እንዲጠነከር በቂ የሆነ ካልሲየም ያስፈልጋቸዋል በሰውነታቸው። ሴቶቹ ደግሞ menstrual period ወይም menstrual cycle በየወሩ ስለሚሆንና ብዛት ያለ ደም ስለሚወጣ በሰውነታቸው ውስጥ በቂ የሆነ ምን ያስፈልጋቸዋል? አይረን ያስፈልጋቸዋል ይለናል ማለት ነው። ነገር ግን ይህ አይረን በበቂ ሁኔታ ካልተገኘ ለአኒሚያ ሊጋለጡ ይችላሉ ማለት ነው። ምክንያቱም መንዝሊ ፍሎው የሚያለቅ ብለድ ስላለ ማለት ነው። And the other mineral is sodium. The sodium ion found in your food and in the salt we often add to a food are needed to survive. Without it, your nervous system would not work and the chemistry of all your cells would be in chaos ይለናል። እንግዲህ ሶዲየም የሚባለው አዮን ደግሞ በሰውነታችን ውስጥ እጅግ በጣም አስፈላጊ ነው። በዋናነት ደማችን ውስጥ ሊኖር ይገባል። most of the time ስራውን የሚሰራ ከነርቨስ ሲስተም ጋር በመሆን ነው ማለት ነው። ያለሱ ሰርቫይቭ ማድረግ እንደማይቻል ይነግረናል ማለት ነው። That for about a third of the population, too much salt in your diet can lead to a high blood pressure. እንግዲህ የሶዲየም ማነስ ብቻ ሳይሆን ከልክ በላይ መብዛትም ለምን ሊያጋልጥ ይችላል ይለናል? ለበሽታ ሊያጋልጥ ይችላል ይላል። እሱም በሽታ ምንድነው? ሃይ ብለድ ፕሬሸር ወይም ከፍተኛ የደም ግፊት ማለት ነው ባጭሩ። ስለዚህ የሶዲየም ወይም የሳልት በሰውነታችን ከልክ በላይ መብዛት ለሃይ ብለድ ፕሬሸር ሊያጋልጥን ይችላል። This can damage your heart and the kidney and increase your risk of stroke. ምን አፌክት ያደርጋል? ልባችንና ኪድኒ
ወይም ኩላሊታችንን ያጠቃል ማለት ነው። እሱ ደግሞ ለስትሮክ የሚባል በሽታ አለ፣ ለሱ ሊያደርሰን ወይም ሊያጋልጠን ይችላል ማለት ነው። In some countries, people can eat too much salt each day without knowing it. That is because many processed ready-made food contain a large amount of salt. But you can control your salt intake by doing your own cooking or by reading the label very carefully. ምናምን ነገር ይለናል እዚህ ላይ ምንድነው ባጭሩ ያለው ነገር ሳናውቅ እንግዲህ ያለውቅና በምንመገበው ምግብ ላይ በርካታ የሆነ የጨው መጠን ያለው ምግብ ልንወስድ እንችላለን። እሱ ደግሞ ለሃይ ብለድ ፕሬሸር ሊያጋልጠን ይችላል። ሃይ ብለድ ፕሬሸር አለ ማለት ደግሞ ለሃርት ዲዚዝ እና ለኪድኒ ዲዚዝ ወይም ዳሜጅ ሊያጋልጠን ይችላል። እሱ ደግሞ ለስትሮክም ሊያጋልጥ ይችላል ማለት ነው። ስለዚህ ሶዲየም በሰውነታችን ውስጥ ማነሱ ብቻ ሳይሆን መብዛቱም ሌላ ኢፌክት እንዳለው ይነግረናል ማለት ነው ጋይስ። እዚህ ጋር እንግዲህ ኬተርሞችን እናይና እቺን ቴብል ለማየት እንሞክራለን። ኬተርም የመጀመሪያው ካልሲየም ነው። ኢምፖርታንት ኮንስቲትዩት ኦፍ ቦንስ ኤንድ ቲዝስ ኒድድ ፎር መኒ ሜታቦሊክ ፕሮሰስ። እንግዲህ ካልሲየም የምን አገልግሎት እንዳለው አይተናል። ካልሲየም የሚባለው ደግሞ ኢምፖርታንት ኮንስቲትዩት ኦፍ ቦንስ ኤንድ ቲዝ ጥርሳችን ላይ እና አጥንታችን ላይ የሚገኝ መሰረታዊና አስፈላጊ አይረን ነው ማለት ነው። ሚነራል ነው ማለት ነው። አይረን ደግሞ ቫይታል ፎር ሜኪንግ ሆሞግሎቢን ኢን ሬድ ብለድ ሴል ላይ ሆሞግሎቢን ለመስራት የምንጠቀምበት ሚነራል ነው። ሆሞግሎቢን ደግሞ ሬድ ፒግመንት ኢን ዘ ብለድ ሴል ዳት ካሪ ኦክሲጅን አራውንድ ዘ ቦዲ። ኦኬ ኦክሲጅንን ካሪ ሊያደርግ የሚችል ሬድ ፒግመንት ማለት ነው ሆሞግሎቢን ማለት። and sodium ማለት ደግሞ እዚህ ጋር vital element needed by the body for the survival by maintaining the fluid level በሰውነታችን ውስጥ ያለውን የፈሳሽ መጠን ሜንቴን በማድረግ ወይም ባላንስ በማድረግ ሰርቫይቭ እንድናደርግ የሚያደርገን ሚነራል ነው ማለት ነው። and finally there is a deficiency disease, any disease caused by a lack of an essential nutrient በሰውነታችን ውስጥ እጅግ በጣም አስፈላጊ የሚባሉ ነገሮችን ስናጣ ሊከሰት የሚችል በሽታ which is called deficiency disease እንለዋለን ማለት ነው። then ይሄንን ኬተርም ወይም ኬወርድስ በዚህ ወይ ካየን ቀጥለን የምናየው ምንድነው several of the main mineral needed in the diet and the deficiency disease associated with them የሚል ነገር አለን። Then here there is a mineral, a approximate mass in the adult body, the location or role in the body, and example of food rich in mineral, and effect of deficiency or simply the deficiency disease የሚል ነገር አለ። ለምሳሌ የመጀመሪያው ካልሲየም ነው። ካልሲየም አማውንቱ ምን ያክል ነው? 1000 ግራም ያክል በሰውነታችን ያስፈልጋል። almost 1 ኪሎግራም ያክል ካልሲየም is needed in our body, and it is used to make bones and teeth. And example of food that rich in calcium includes the dairy product, fish, bread, and vegetable. And if there is a deficiency of calcium in our body, it causes a disease known as ricket. Okay, ricket ለሚባለው በሽታ ሊያጋልጠን ይችላል ማለት ነው። ሌላው ደግሞ ፎስፈረስ ነው። 650 ያክል ግራም በሰውነታችን ያስፈልጋል። አገልግሎቱ ሜኪንግ ቲዝ ኤንድ ቦን ነው። ፓርት ኦፍ መኒ ኬሚካልስ ለምሳሌ ዲኤንኤ ውስጥ ይገኛል። የትኛው ምግብ ላይ ይገኛል ካለ phosphorus is found in most foods. Okay, and if there is a deficiency of phosphorus in our body, improper formation of teeth and bone will be had, and there is a failure of metabolism. The other is sodium and chlorine. sodium እና chlorine እንግዲህ ተመሳሳይ ነገር ናቸው። ምክንያቱም most of the time sodium እና chlorine ባንድ ላይ ነው የምናገኛቸው። ሳልት ላይ ነው የሚገኙት። 100 ግራም ያክል በሰውነታችን ያስፈልጋል። አገልግሎቱ የሚገኘው ኢምበዲ ፍሉይድስ ነው። ለምሳሌ ብለድ ውስጥ ይገኛል። አገልግሎቱ ደግሞ ፍሉድ ሌቭልን ባላንስ ማድረግ ነው ብለናል ቀደም ላይ። የሚገኙት ደግሞ ምን ላይ ይገኛሉ? ኮመን ሳልት ላይና ሞስት ፉድ ላይ ይገኛሉ። እጥረታቸው በሰውነታችን ዴፊሺየንሲ ካለ there is a muscular cramp ሊያጋጥመን ይችላል። ኔክስት ላይ ደግሞ የምናየው ማግኒዥየም ነው። 30 ግራም ያክል ማግኒዥየም በሰውነታችን ያስፈልጋል። አገልግሎቱ ሜኪንግ ቦን ነው። ፋውንድ ኢንሳይድ ዘ ሴል ውስጥ ነው የሚገኘው። ቦን ለመስራት ያገለግላል። then የሚገኘው የት ላይ ነው? ግሪን ቬጂቴብል አረንጓዴ አትክልቶች ላይ ወይም ባጭሩ አትክልቶች ላይ የሚገኝ ነው ማለት ነው።
And when there is a deficiency of magnesium in our body, skeletal problems will be happen, and the cell chemistry will be affected, defecting metabolism. Okay, and finally iron. 3 grams of iron is needed for our body, and there is a part of hemoglobin in red blood cell and help to carry oxygen. Food that carry or that contain iron includes or that found iron includes red meat, liver, egg, green leaf, vegetable, example Spanish spinach። ስለዚህ እነዚህ ላይ አይረን ማግኘት እንችላለን። እጥረቱ ደግሞ አኒሚያ ለሚባል በሽታ ሊያጋልጥ ይችላል ማለት ነው። ሶ ጋይስ ኔክስት ላይ የምናገኘው ደግሞ ቪታሚን ነው። ቪታሚን እንግዲህ እስካሁን ማን አየን? ካርቦሃይድሬትን አይተናል፣ ፕሮቲንን አይተናል፣ ፋት ኤንድ ኦይል ወይም ሊፒድ የሚለውን ነገር አይተናል። ከዛ ሚነራል አይተናል። አሁን ደግሞ ምን ይቀረናል? ቪታሚን። ቪታሚን ካየን በኋላ መጨረሻ ምን አለ? ዋተር አለ ማለት ነው። ስለዚህ ቪታሚን እናያለን። Just like mineral, vitamins are needed in a very small amount. They are usually complex organic substances that are nevertheless capable of being absorbed directly into your bloodstream from the gut ይለናል። እዚህ ጋር እንግዲህ ቪታሚን የምንለው ወይም ቫይታሚን የምንለው ከማይክሮ ኒውትሪየንት ውስጥ ነው የሚመደበው። ኢን ስሞል አማውንት ነው በሰውነታችን ውስጥ የሚያስፈልገው። ነገር ግን ይቺ ስሞል አማውንት ብትሆንም ልክ እንደ ሚነራል እጅግ በጣም አስፈላጊ ናት። የቪታሚን ዲፊሽንሲ ተገጠመን ዲፊሽንሲ ዲዚዞች አሉ ማለት ነው፣ ከቪታሚን ጋራ የተገናኙ ማለት ነው። If any particular vitamin is lacking from your diet in the long term, it will result in a deficiency disease. እንግዲህ እንደነገርኳችሁ ነው የቫይታሚን እጥረት ካለ የዲፊሽንሲ ዲዚዝ ተጠቂዎች ልንሆን እንችላለን። Different foods are rich in different vitamin and it's important to take in a range of all the important vitamin rich food in your diet. For example, vitamin A is needed to make a light sensitive chemical in the retina of your eye. Okay, አሁን እዚህ ላይ ለምሳሌ የቫይታሚን ኤ እጥረት በሰውነታችን አለ ማለት ምን ማለት ነው? ጀስት ሬቲና ላይ ችግር ሊፈጠር ይችላል ማለት ነው። ወይም ባጭሩ የናይት ብላይንድነስ የሚባለውን ነገር ሊያስከትልብን ወይም ሊያስከትል ይችላል ማለት ነው። ይሄ ሞር 10ኛ ክፍል ላይ ያለ ፖይንት ነው ማለት ነው። If your diet lacks vitamin A found in fish liver, oil, butter, carrot, and your eyesight is affected and you find it almost impossible to see in a low level is called night blindness. እንግዲህ ይሄ በጨለማ ማየት አለመቻል ማለት ነው። እሱ ችግር ሊፈጠር ይችላል ማለት ነው ጋይስ። ሌላኛው ደግሞ እዚህ ላይ ለምሳሌ ቪታሚን B1 አለ found in a yeast extract and cereal is needed for a reaction of cellular respiration to take place. If you don't eat enough of it, you get a condition called beriberi, when your muscle wastes away and you become paralyzed, and it can be fatal ይለናል። ስለዚህ beriberi የሚባል በሽታ ሊያጋልጠን የሚችል ቫይታሚን B1 የሚባለው ኢምፖርታንት ኒውትሪየንት በሰውነታችን ውስጥ ሳይገኝ ሲቀር ወይም ምግባችን ላይ ሳናገኘው ስንቀር ነው ማለት ነው። then a lack of vitamin C አለ እዚህ ጋር ደግሞ lack of vitamin C causes scurvy, which used to kill many thousands of sailors as they traveled the world in a sailing ship. Vitamin C is needed for the formation of the connective tissue which holds your body together. You find vitamin C in fruits, particularly citrus fruits and green vegetables. And once people started to take a lime and lemon on a sea voyage, scurvy becomes a thing of the past ይለናል። እዚህ ላይ እንግዲህ ቪታሚን ሲ የሚባል ሌላኛ ደግሞ ኢምፖርታንት ቫይታሚን አለ ወይም ኒውትሪየንት አለ። ይህ ኒውትሪየንት እንግዲህ በሰውነታችን ውስጥ ከሌለ ወይም እጥረት ከገጠመን ወይም የምንመገበው ምግብ ላይ ከሌለ ስከርቪ የሚባል በሽታ ሊያጋጥመን ይችላል ይለናል ማለት ነው። እዚህ ጋር እንግዲህ
ምን አለን? ቴብሉ አለን። ቴብሉ ምንድነው የሚለው? several of the main vitamin needed in the diet and the deficiency disease associated with them ይላል። ኦኬ ቫይታሚን የተለያዩ ቫይታሚኖችን ስናጣ ሊከሰት የሚችለው በሽታ ምንድነው? ምን ያክል ቪታሚን ያስፈልገናል? ፉድ ሶርሱ ምንድነው? የሚሉ ነገሮች በቴብል ተቀምጠውልናል ማለት ነው እዚህ ጋር። ሶ ቪታሚን ኤ እንግዲህ በሰውነታችን 0.8 ሚሊ ግራም ያክል ያስፈልጋል። አንድ ጠቀሜታው ምንድነው? ሜኪንግ ኬሚካልስ ኢን ሬቲና also protect the surface of the eye እንግዲህ የአይንን ሰርፌስ ፕሮቴክት ለማድረግ ሬቲና ላይ የሚፈጠሩ ኬሚካሎችን ሜክ ለማድረግ ይጠቅማል። የት ይገኛል ስንል ደግሞ ፊሽ ሊቨር ኦይል፣ ሊቨር በተር፣ ማርጋሪን ኤንድ ካሮት ላይ ይገኛል። ኦቶ ዘ ታይም እኛ የምናውቀው ካሮት ላይ እንደሚገኝ ነው፣ ግን ሊቨር ላይ ይገኛል፣ በተር ላይ መገኘት ይችላል ማለት ነው። effect of the deficiency or simply disease ምንድነው ካለ ደግሞ night blindness or damage the cornea of the eye ናይት ብላይንድነስ የሚባል በሽታ ይገጥማል። ናይት ብላይንድነስ ማለት የኮርኒያ አካባቢ ያለው የዓይን ክፍል መጎዳት ማለት ነው። ሌላው B1 ቫይታሚን B1 1.4 ሚሊ ግራም አካባቢ ያስፈልጋል። help with cellular respiration or simply cellular respiration ላይ ያገለግላል። የት ይገኛል ስንል ደግሞ yeast extract and cereal ላይ ይገኛል። deficiency disease ደግሞ berry እንለዋለን። ቪታሚን ሲ 60 ሚሊ ግራም ያክል ያስፈልጋል። ጠቀሜታው ምንድነው ስንል stick together cell lines surface such as the mouth and food rich with vitamin C the fresh fruits and vegetables and the deficiency of vitamin C is scurvy and finally vitamin D ያለን እዚህ ጋር vitamin D 5 ግራም ያክል በሰውነታችን ያስፈልጋል and which helps bone absorb calcium and phosphorus okay bone እንግዲህ calcium እና phosphorus እና absorb እንዲያደርግ ይረዳል። የት ይገኛል ስንል fish liver oil and also made in skin in sunlight ባጭሩ ስኪናችን ላይ ይሰራል በምን አማካኝነት? በሰንላይት። ብዙ ጊዜ አይታችሁ ከሆነ ህፃናትን ፀሐይ አሙቋቸው ይባላል ወይም ይመከራል ማለት ነው። ህፃናት ፀሐይ እንዲሞቁ ሪኮመንደድ ነው። እሱ የሆነበት ምክንያት ምንድነው? ቫይታሚን ዲ እንዲያገኙ ነው። ቫይታሚን ዲ ያገኙ ማለት በቀላሉ ቦናቸው ካልሲየም እና ፎስፈረስን አብዞርብ ማድረግ ይችላል። ካልሲየም እና ፎስፈረስ አብዞርብ ተደረገ ማለት ደግሞ ምን ሊሆን ይችላል ማለት ነው? በቀላሉ አጥንታቸው ስትሮንግ እንዲሆን ምክንያቱም ካልሲየም ለአጥንትና ለቲዝ ፎርሜሽን ስለሚያገለግል እሱን በቀላሉ እንዲሰሩ ያደርጋል ማለት ነው። ከዛ በተጨማሪ አጥንታቸው በውድ እንዳይሆን ወይም እንዳይታጠፍ ማለት ነው ያገለግላል። ከዛ ውጭ ግን ቫይታሚን ዲ ከሌለ ላይክ ዳት ኦፍ የካልሲየም እጥረት ሊያስከስት እንደሚችለው በሽታ ሪኬት የሚባል በሽታ ሊከሰት ይችላል ወይም ባጭሩ ፑርቲዝ ሊከሰት ይችላል ማለት ነው ዲፊሸንሲ ድዙ። ስለዚህ በዚህ way ለተረዱ ይገባል ማለት ነው። Here vitamin D is needed for your bone to take up a calcium they needed to grow strong. Vitamin D is found in a fish liver oil and is also made in your skin in the sunlight. Okay በሰንላይት ወይም በፀሐይ ብርሃን አማካኝነት ቆዳችን ላይም ቫይታሚን ዲ ሊሰራ ይችላል ማለት ነው። If a children do not have enough vitamin D in their diet or do not get enough sunlight, they will get rickets even if they have a plenty of calcium. እንግዲህ plenty of calcium ወይም የካልሲየም መጠኑ ከፍተኛ የሆነ ወይም በቂ የሆነ የካልሲየም መጠን በሰውነታችን ውስጥ ቢገኝም ቫይታሚን ዲ ካላገኙ ግን የሪኬት በሽታ መጋለጣቸው አይቀርም። በፊት ቀደም ላይ ስናወራት እዚህ ምላችሁት ሆነ ካልሲየም ሚነራል እጥረት ካለ ሪኬት ያጋልጣል ብለናል። ነገር ግን ሙሉ በሙሉ ፕለንቲ ኦፍ ካልሲየም መገኘቱ ከሪኬት ነፃ ሊያደርገን አይችልም። ሁለቱም በአንድ ላይ መገኘት አለባቸው። ቫይታሚን ዲ ሚነራል ካልሲየም ኦኬ እሱ መገኘት መቻል አለበት ይለናል ማለት ነው። ሌላ እዚህ ጋር ምንድነው ያለን እንግዲህ ስለ ቴብሉ እዚህ ጋር ያወራናል። The deficiency disease can be avoided or
remedied using vitamin supplementaries if it is not possible to get them all from the food you eat. እንግዲህ ከምንመገበው ምግብ ቫይታሚኖችን ማግኘት ካልቻል እንደ ሰፕሊመንታሪ ሆኖ ለብቻው ልናገኘው እንችላለን ማለት ነው። The vitamins were given later to distinguish them in the day before the scientists had discovered exactly what each vitamin was. Although we now all their chemical name, they are still usually refers to as the vitamin A, which is also known as retinol ይባላል። vitamin A retinol and vitamin D ደግሞ calciferol ተብሎ ይጠራል። Some vitamins are soluble in water. Thus includes vitamin B1, which is also known as thiamine, and vitamin C. Those are soluble by water. And other fat soluble includes vitamin and D. Okay, በፋት ደግሞ soluble የሚደረጉ ደግሞ ምኖች ናቸው? ቫይታሚን ኤ እና ዲ ይደናል ማለት ነው። እዚህ ጋር ኬተርም ወይም ኬወርድ ምን አለን? ስከርቢ አለን። ስከርቢ a disease caused by lack of vitamin C in the diet. በሰውነታችን ውስጥ የቫይታሚን ሲ እጥረት ሲገጥመን ምን ይከሰታል ይላል? ስከርቢ የሚባል በሽታ። ሪቲኖል ማለት ባጭሩ ቫይታሚን ኤ ነው። ካልሲፌሮል የሚባለው ደግሞ ቫይታሚን ዲ ነው። ታይሚን ቫይታሚን ቢ1 ማለት ነው። ስለዚህ በዚህ ልትረዱት ይገባል እላችኋለሁ። ሌላኛው ደግሞ መጨረሻ ላይ የምናገኘው ዋተር ነው። እንግዲህ እስካሁን ካርቦሃይድሬት፣ ፕሮቲን፣ ሊፒድ፣ ሚነራል እና ምን አየን? ቪታሚን። መጨረሻ ላይ ምን ይቀረናል? ዋተር የሚለውን እናያለን። ስለዚህ ሮል ኦፍ ዋተር የውሃ ሮል ወይም ጠቀሜታ ምንድነው? Another vital constituent of the balanced diet is water. An average person can survive with a little or no food for a day if not a week. እንግዲህ ሌላ እጅግ በጣም አስፈላጊ የሚባለው ከባላንስድ ዳየት ውስጥ የምንመድበው ወይም ኮንስቲት ይዘት የሆነው ምንድነው? ዋተር ነው። እንግዲህ አንድ ሰው ያለ ውሃ በቃ ከሳምንት በላይ ሊቆይ አይችልም። ምንድነው የሚለው? a person can survive with a little or no food for a day if it's a week. እዚህ ላይ አንድ ነገር እንረዳ። but complete lack of water will bring about a disease to up to 4 days. look ያለ ምግብ አንድ ሰው ለአንድ ሳምንት ያክል ሊቆይ ይችላል። ከዛ በላይ መቆየት አይችልም ያለ ምግብ። ያለ ውሃ ግን ከ2 እስከ 4 ቀን ብቻ ነው ሊቆየው የሚችለው። የውሃ እጥረት በሰውነት ውስጥ ተገጠሙ ማክሲመም ሊኖር የሚችለው 4 ቀን ብቻ ነው። እዚህ ጋር አየር ነው ይውልኝ። ያለ አየር ደግሞ ካልን within a minute maximum of 1 minute or 2 minutes ነው ልንቆየው የምንችለው ያለ አየር። በት ያለ ውሃ 2 up to 4 days and ያለ food for about a week ልንቆይ እንችላለን ማለት ነው። Your body is actually between 60 to 70% of water, depending on your age, how much you have drank recently. So it's not surprising that water is crucial in your body for a number of reasons. Look, አሁን እንግዲህ ከ60 እስከ 70% የሚደርሰው የሰውነታችን ክፍል በውሃ የተሞላ ነው። ውሃንን ማለት ነው ባጭሩ 30% ነው ሌላው እንግዲህ። ስለዚህ ይሄ ደግሞ የሚወሰነው most of the time እድሜያችንን መሰረት አድርጎ ነው ማለት ነው። ምን ይለናል እዚህ ጋር? it's not surprising that water is crucial in your body for a number of reasons includes ይላል። ለምን ነው ውሃ በሰውነታችን ውስጥ የሚያስፈልገው? ወይም what is the role of water in our body? በሰውነታችን ውስጥ የውሃ አስፈላጊነት ምንድነው? የመጀመሪያው all of the chemical reaction which takes place in your body takes place in a solution in water. It's a vital solvent. ሰውነታችን ውስጥ every chemical reaction take place የሚሆነው ወይም የሚካሄደው በውሃ ሶሉሽን ውስጥ ወይም በውሃ ውስጥ ነው ማለት ነው። በጣም አስፈላጊ ነው። በዛ ላይ ሶልቨንት ወይም አሟሚ ነው ማለት ነው። የፖላር ሶልቨንት የሚባለው በዋናነት and water is involved in the transport of substances around the body, food, hormone, waste products such as urea and many other substances are
all carried around your body in a solution in a water as a part of your blood. እንግዲህ ተመልከቱ ውሃን ሌላኛው እጅግ በጣም አስፈላጊ የሚባለው ነገር በሰውነታችን ውስጥ ለትራንስፖርቴሽን ነው። በጣም በርካታ ማቴሪያሎች ከአንድ የሰውነታችን ክፍል ወደ ሌላ የሚንቀሳቀሱት በውሃ አማካኝነት ነው። ለምሳሌ ምግብ ብትወስዱ ሆርሞንን እነዚህ ወስት ፕሮዳክት ላይክ ዳት ኦፍ ዩሪያ ኦኬ እነዚህ በሙሉ የሚጓጓዙት በምንድን ነው ይለናል በውሃ አማካኝነት ነው። ኦኬ በውሃ ሶሊዩቱ ነው ወይም ሶሉሽን ተፈጥሮ ነው ሊወገዱ የሚችሉ ማለት ነው። ሌላኛው ሮል ደግሞ water is involved in a temperature regulation as you also heat from your body through sweating. ይሄን ደግሞ 10ኛ ክፍል በደንብ ትማርታላችሁ። ምንድነው የሚለው ሌላኛው የውሃ ጠቀሜታ ቴምፕሬቸር ሬጉሌቲንግ ወይም ልክ ሙቀትን ማጣጣም ወይም ምንድነው የሚባለው ማመዛዘን። አሁን if there is a high temperature ወይም ሂቱ ኢንክሪዝ ካደረገ ሰውነታችን ምን ያደርጋል ስዊት ያመነጫል ወይም ይሄ ላብ የሚባለውን ነገር ያመነጫል ስዊቲንግ። አሁን በሰውነታችን ላይ ለምሳሌ ስንሮጥ ሊሆን ይችላል ኦር በጣም ሞቃታማ ቦታዎች ላይ ስንንቀሳቀስ ወይም ተኝተን ሊሆን ይችላል ከፍተኛ የሆነ ላብ ይወጣናል። እሱ ላብ ወይም ስዊት ምንድነው አገልግሎቱ ካል ቴምፕሬቸር ሬጉሌቲንግ ቴምፕሬቸርን ሬጉሌት ለማድረግ ነው። እንዴት ነው ሬጉሌት የሚያደርገው? የኛ ቦዲ ቴምፕሬቸር is around 37 ዲግሪ ሴንቲግሬድ average human temperature የhuman body temperature 37 ዲግሪ ሴንቲግሬድ። ስለዚህ 37 ዲግሪ ሴንቲግሬድ ከዛ እንዳይጨምርም እንዳይቀንስም ሬጉሌት ለማድረግ እንጠቀምበታለን። most of the time ከዛ እንዳይጨምር ላለመጨመር ነው ላብ የሚወጣው ማለት ነው። Next, water is involved in the removal of waste materials from your body in the urine and your sweat. ስለዚህ ቆሻሻን ነገር ለማስወገድም ውሃ ያስፈልጋል። ለምሳሌ በሰውነታችን ላይ በሽንት አማካኝነት ቆሻሻ ይወገዳል። ስለዚህ ሽንት አብዛኛው ፐርሰንት ውሃ ነው። ከዛ በተጨማሪ ላብ ቆሻሻ ነው። ሰውነታችን ላይ ያለውን ቆሻሻ በላብ አማካኝነት ይወጣል። ስለዚህ እሱም ውሃ ነው። ኦኬ ከዛ በተጨማሪ ይሄ እንባ ላይ የምታዩት ነገር ምራቅ ላይ ምናምን አብዛኛው ውሃ ነው ማለት ነው። Water is a reactant in many important reactions in the body. For example, as you discover that in this section, many food molecules are break down in a hydrolysis reaction where water is added. እዚህ ላይ ደግሞ ለሪአክሽን ወይም as a reactant ሆኖ ያገለግላል። ሰውነታችን ውስጥ በሚካሄዱ ኬሚካል ሪአክሽኖች አማካኝነት እንደ ሪአክታንት ሆኖ ያገለግላል። ይሄ ፕሮሰስ ደግሞ ምን ይባላል? ሃይድሮላይሲስ ሪአክሽን። አሁን እዚህ ጋር አንድ ነገር ያዙ። በባለፈው ስለ ካርቦሃይድሬት እና ፕሮቲን ስናወራ ኮንደንሴሽን ሪአክሽን የሚባል ነበረ። ኮንደንሴሽን ሪአክሽን ማለት ዋተር ሪሙቭ የሚደረግበት የሪአክሽን አይነት ነው፣ ወይም መጨረሻ ላይ ዋተር ሉዝ የሚደረግበት የሪአክሽን አይነት ነው። ሃይድሮላይሲስ ሪአክሽን የምንለው ደግሞ ምንድነው? የዛ ተቃራኒ ነው። ዋተር ያስፈልጋል፣ ዋተር አድ ይደረጋል። የሆነ ኬሚካል ሪአክሽን ሲካሄድ ውሃ አድ የሚደረግ ከሆነ that reaction is said to be hydrolysis reaction እንለዋለን። but water remove የሚደረግ ከሆነ ደግሞ condensation reaction እንለዋለን ማለት ነው። ስለዚህ ዋተር ለዚህ አገልግሎትም ይውላል ማለት ነው። Next, water is needed for the osmotic stability of the body. The concentration of the chemical in your cell and in the body fluid surrounding them must be kept constant. If there is not enough water in the blood and the tissue fluid, the body cell lose water by osmosis and cannot longer function and causing disease ይለናል። ለሞት ሊያጋልጥ ይችላል እያለ ነው። ይሄ ምንድነው? ከዚህ ቀደም ስለ ኦስሞሲስ አይተናል። እንግዲህ ኦስሞቲክ ስቴቢሊቲ ኦስሞሲስ እና ዲፊውዥን የሚባል ነገር በባለፈው ስንመማር ብታስታውሱት ሆነ ማለት ነው። ዲፊውዥን ምንድነው? ኦስሞሲስ ምንድነው? ዲፊውዥን ማለት the movement of materials from high concentration to low concentration ነው። and osmosis ስንል ደግሞ the movement of water from high concentration to low concentration ነው። ወይም osmosis is a special type of diffusion ነው ብለናል። ስለዚህ እሱን ነገር stable እንዲሆን ለማድረግ water is needed። ስለዚህ ውሃ አስፈላጊ ነው። so this is all about the role of water in our body. I hope it's very clear. ግልጽ እንደሆነ ተስፋ አደርጋለሁ። next ላይ ደግሞ fiber in the diet የሚል ነገር አለን and here why is a balanced diet important የሚሉ ነገሮች ይኖሩናል ማለት ነው። a final important part of the healthy diet
is something that you cannot even digest or absorb. Roughage or fiber cannot be broken down in the human gut, yet it is an essential part of your diet because it provides a bulk for the intestinal muscle to work on. ሎክ አሁን እዚህ ላይ ፋይበር የሚባለው ነገር እንግዲህ ከባላንስድ ዳይት ውስጥ የሚመደብ ነው። አንዳንዴ እዛ ውስጥ እናገኘዋለን። ይሄ ነገር በሂውማን ገት ዳይጀስት ሊደረግ ወይም አብዞርብ ሊደረግ የማይችል ነው። ዳይጀስት ሊደረግ አይችልም ወይ ምን እንለዋለን? ራፌጅ እንለዋለን። ራፌጅ ወይም ፋይበር እንለዋለን። ብሬክዳውን መደረግ አይችልም በሂውማን ገት ማለት ነው። አገልግሎቱ ምንድነው? ኢንተስታይል መስል በደንብ እንዲሰራ ይረዳዋል። ኢንተስታይል መስል የምንለው የጨጓራ አካባቢ የምንለው ነው። ለዳይጀሽን ፐርፐዝ የምንጠቀምበት የአካል ክፍላችን ነው። ስለዚህ እሱ በደንብ እንዲሰራ ፋይበር እጅግ በጣም አስፈላጊ ነው ወይም ራፌጅ ማለት ነው። it also absorbs lots of water. In a diet low in roughage, the movement of the gut which transport the food through it are sluggish and the food moves through the gut relatively slow. This can result constipation ይለናል። እዚህ ጋር ምን እያለ መሰላችሁ? አሁን የራፌጅ የሚባለው ወይም ፋይበር የሚባለው ስፔሻሊ ሂውማን ገት ላይ ወይም ኢንተስታይል ላይ እጅግ በጣም አስፈላጊ ነው። ገታችን ወይም ኢንተስታይል በደንብ እንዲሰራ ያደርጋል። ምን በማድረግ ካል የራፌጅ የሚባለው ፓርት እንግዲህ ዋተርን በከፍተኛ ሁኔታ አብዞርብ ያደርጋል። ዋተርን አብዞርብ ካደረገ ደግሞ የዋተር ሮል ምንድነው የሚለው ላይ አይተናል። ስለዚህ ለዛ አገልግሎት ስለሚውል ፋይበር ወይም ራፌጅ is an important part in our diet እንላለን ማለት ነው። Next, why is balanced diet important? የተመጣጠነ ምግብ ለምን አስፈለገ? ጠቀሜታው ምንድነው? Nutrition is obtaining food in order to carry out life process. Nutrition in a plant involves the manufacturing of their own food in the process of photosynthesis. ይህም ዘ10ኛ ክፍል ያለ ነገር ነው። ኒውትሪሽን ማለት እንግዲህ ምግብን የመመገብ ወይም የተዘጋጀ ምግብ አለ እሱን ምግብ ወደ ውስጥ የማስገባት ሂደት ነው ኒውትሪሽን የምንለው ማለት ነው። ኦኬ ሶ ኒውትሪሽን ለምሳሌ በፕላንቶች ስናየው ምንን ይጨምራል? ማኑፋክቸሪንግ ኦፍ ፉድ ለምሳሌ ፎቶሲንቴሲስን በመጠቀም ምግብን የማዘጋጀት ስራ በፕላንቶች ኒውትሪሽን ልንለው እንችላለን። In animal includes ourselves, nutrition involves taking the food based on the living organism. Okay? ምግብን ቴክ የማድረግ ሂደት which is called nutrition እንለዋለን ማለት ነው። እንግዲህ እዚህ ጋር ባላንስድ ዳይት የምንላቸው ለምሳሌ includes enough of all the major food group ለምሳሌ ካርቦሃይድሬት፣ ፕሮቲን፣ ሊፒድ፣ ሚነራል፣ ቪታሚን እና ዋተር እነዚህ ነገሮች በበቂ ሁኔታ በሰውነታችን ወይም በምንመገበው ምግብ ውስጥ ሊኖር ይገባል። ምን ለማድረግ to supply the energy and the nutrient needed to maintain the cell, tissue, organ of your body in a healthy state. እነዚህ እንግዲህ ሰውነታችን ያሉ ሴሎች ወይም ህዋሶች እንደ ቲሹ ወይም ህዋስ ክርታስ የምንላቸው ወይም ኦርጋን የአካል ክፍል የምንላቸው ነገር ሄልዚ እንዲሆኑ ባላንስድ ዳይት እጅግ በጣም አስፈላጊ ነው። A balanced diet supports the healthy growth and development of your body when it's needed. If too little food is eaten, undernutrition እንለዋለን። ከመጠን በታች ይሆን አመጋገብ ካለ undernutrition እንለዋለን። and too much food is taken ከሆነ ደግሞ overnutrition የሚባል ነገር ይኖራል ማለት ነው። or any one element of the diet is lack of then you will suffer from malnutrition. እንግዲህ ላይ ከተጠቀሱ ነገሮች ወይም ምግባችን ውስጥ ካሉ እንደ ፉድ ግሩፕ የምንላቸው እንደ ካርቦሃይድሬት፣ ፕሮቲን፣ ሊፒድ ከነዚህ መካከል የጎደለ ነገር ካለ ደግሞ ማልኒውትሪሽን ልንለው እንችላለን። ስለዚህ አንደር ኒውትሪሽን፣ ኦቨር ኒውትሪሽን እና ማልኒውትሪሽን ከኒውትሪሽን ጋር የተገናኙ ምኖች ናቸው? ፕሮብለሞች ናቸው። malnutrition affect the health of millions of people all over the world ይለናል። እንግዲህ በአለማችን ላይ malnutrition በከፍተኛ ሁኔታ ሰዎች ላይ ጥቃት እያደረሰ የሚገኝ ነው ማለት ነው። ምክንያቱም ከነዚህ ፉድ ግሩፖች መካከል አንደኛው ፓርት ሳይኖር ሲቀር ወይም ኢምፖርታንት የሚባለው ኤሌመንት ሳይኖር ሲቀር which is called malnutrition ልንለው እንችላለን ማለት ነው። እዚህ ጋር ኬ ወርድ ላይ ለምሳሌ ባላንስድ ዳይት ምንድነው? Taking food from all the major food groups in order to maintain healthy body.
የተስተካከለ ጤናማ ሰውነት እንዲኖረን እነዚህ ሜጀር ፉድ ግሩፖችን የመመገብ ወይም የማግኘት ስራ ባላንስድ ዳየት እንለዋለን ወይም የተመጣጠነ ምግብ ማለት ነው። አንደር ኒውትሪሽን ስንል ደግሞ ቱ ሊትል ፉድ ኢዝ ቴክን በጣም ዝቅተኛ የሆነ ምግብ መመገብ አንደር ኒውትሪሽን እንለዋለን። ኦቨር ኒውትሪሽን ደግሞ ቱ ማች ፉድ ኢዝ ቴክን ከልክ በላይ መመገብ ወይም ልክ ለምሳሌ ካርቦሃይድሬት መጠን ሊሆን ይችላል፣ የፕሮቲን መጠን ሊሆን ይችላል፣ የፋት መጠን የሱ መጠን ከልክ ማለፍ ምን እንለዋለን? ኦቨር ኒውትሪሽን። ማልኒውትሪሽን የምንለው ደግሞ ዳየት ኢዝ ላኪንግ ኢን ኢምፖርታንት ኤሌመንትስ ኒደድ ፎር ኤ ሄልዚ ባዲ ኢምፖርታንት የሚባሉ ኤሌመንቶች በሰውነታችን ሳይኖሩ ሲቀሩ ለምሳሌ ካርቦሃይድሬት ሊሆን ይችላል ኦር ፋት ሊሆን ይችላል ወይም ሊፒድ ማለት ነው ወይም ደግሞ ፕሮቲን ሳይኖር ሲቀር ማልኒውትሪሽን ገጠመን ልንል እንችላለን። ስለዚህ የተመጣጠነ ምግብ እጅግ በጣም አስፈላጊ ነው። ለምሳሌ ይህን ስዕል እንደምታዩት እዚህ ጋር የኢትዮጵያ ላይ የሚገኝ ታዋቂ ምግብ ነው። A balanced diet contains a wide variety of food that give you everything you need። እዚህ ላይ ለምሳሌ የምንፈልገውን ነገር ማግኘት እንችላለን። የምንፈልገውን ነገር ለምሳሌ እዚህ ላይ እንደምታዩት እንጀራው አለ፣ ኃይልና ሙቀት ሰጪ ወይም ካርቦሃይድሬት ነው። እዚህ ላይ የምስር ወይም የአተር ክክ የተሰራ ወጥ አለ። እሱ ላይ ደግሞ የምንፈልገው ለምሳሌ ፕሮቲን ልናገኝ እንችላለን። እዚህ ጋር ቃሪያው አለ። ኦኬ ቃሪያው ላይ ደግሞ ቫይታሚኖች እናገኛለን። እዚህ ላይ እንደ ካሮት ሁላ ሳይቀሩ አሉ ወይም አትክልትና ፍራፍሬዎች አሉ። ቪታሚንና ሚነራሎችን በቀላሉ ማግኘት እንችላለን ማለት ነው። ስለዚህ ሁሉንም ነገር እንደዚህ አድርገን ማግኘት እንችላለን ማለት ነው። ይሄ በዋናነት ኢትዮጵያ ውስጥ የምንመገበው ምግብ ነው፣ እንጀራ በወጥ የምንለው ማለት ነው። እንግዲህ አጠቃላይ እዚህ ጋር ሌላ አንድ የተቀመጠ ነገር አለ ኦበስ የሚል ኦበሲቲ ማለት ከልክ በላይ መወፈር ማለት ነው። ስለዚህ ኦበሲቲ የሚከሰተው ምንድነው? ኦቨር ኒውትሪሽን ሲኖር ነው። ኦቨር ኒውትሪሽን እዚህ ጋር አንድ ካልኩሌሽን አለ BMI ወይም ቦዲ ማክስ ኢንዴክስ። ቦዲ ማክስ ኢንዴክስ ማለት እንግዲህ ካልኩሌት የሚደረገው ዌት ኦቨር ሄት ስኩዌር ዌት ኦቨር ሄት ስኩዌር የኛ ዌት አለን በኪሎግራም ማለት ነው። ዴን ሄታችን አለ ሄታችን ስኩዌር አድርገን ስናካፍለው ሞስት ፒፕል ሃቭ a body mass index of range 20 up to 30 ስለዚህ ከ20 እስከ 30 ድረስ ሊመጣ ይገባል ማለት ነው ቦዲ ማክስ ኢንዴክሳችንን ካልኩሌት አድርገን ስንሰራው። but if you have a body mass index of below 80.5 or above 35 then you may have some real health problem። እንግዲህ ቦዲ ማክስ ኢንዴክሳችን ከ18.5 በታች ከሆነ ወይም ከ35 በላይ ከሆነ የሄልዝ ፕሮብለም አለብን። ስለዚህ የጤና ችግር አለብን፣ ህክምና ልንከታተል ይገባል ማለት ነው። ምንድነው የምናደርገው? ክብደታችን እናውቃለን። ክብደታችንን ሲካፈል ቁመታችን ስኩዌር ሆኖ ከ20 እስከ 30 ባለው ሬንጅ ውስጥ ሊኖር ይገባል ማለት ነው። ስለዚህ በዚህ way መረዳት ያስፈልጋል ማለት ነው። እዚህ ጋር ደግሞ ለምሳሌ ይሄን ሰውዬ እዩት። ይሄን ሰውዬ ኤማኑኤል አርቤ ማኑኤል ዩርቤ ነው የሚባል የሰው ስም ነው። who holds the record for being the fattest man in the world at the moment. At his peak he weighed 559 ኪሎግራም እንግዲህ 559 ኪሎግራም or simply 560 ኪሎግራም ያክል የመዘነ ሰው ነው ይሄ ሰው ማለት ነው። አንድ ሰው ይሄን ያህል መዘነ ማለት እጅግ በጣም ከባድ ነው። ከዚህ በላይም የመዘናል። ለዚህ ላይ ለምሳሌ ዲዲ ነው የሚለው ላይ 635 ኪሎግራም ያክል መዝኖ የነበረ ሰው አለ ማለት ነው። ስለዚህ እነዚህ በጣም በግልጽ በሽተኛ ናቸው። ያ ማለት ቦዲ ማክስ ኢንዴክሳቸው ከስንት በላይ ነው ማለት ነው? ከ35 በላይ ነው ማለት ነው። ራሳቸውን ችለው መቀመጥ አይችሉም፣ መነሳትም አይችሉም። እጅግ በጣም ከፍተኛ ፕሮብለም ውስጥ ያሉበት ሁኔታ ያለበት ችግር ነው ያለው ማለት ነው። እንግዲህ የዛሬው ክላስ ይሄን ይመስል ነበር ጋይስ። በሚቀጥለው ክላስ የምናየው the digestive system የሚለውን ይሆናል። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አርኪ አመሰግናለሁ። በድጋሚ ለቻናሉ አዲስ ሆናችሁ ሰዎች ካላችሁ አሁንም ሰብስክራይብ ማድረጋችሁን እንዳትረሱ፣ ነባር ከሆናችሁ ደግሞ ላይክ ምልክቷን መጫናችሁን እንዳትረሱ፣ እንዲሁም የደወል ምልክቷን በመጫን ቀጣይ ቪዲዮዎችን የምታገኙ መሆኑን ልገልጽላችሁ እወዳለሁ ማለት ነው። በሚቀጥለው ክላስ ከምንገናኝ ድረስ መልካም ሁሉ ያብዛላችሁ። መልካም ጊዜ። ባይ ባይ።